ሰላም ሰላም ጤና ይስጥልኝ እንደምናላችሁ አዘይ ይባላል እንኳን ወደ Hairstyle ዩቲዩብ ቻናል በሰላም መጣችሁ ዛሬም እንደተለመደው አጠር ያለች ቪዲዮ ይዤላችሁ መጥቻለሁ በጣም ቀላል ቪዲዮ ነው በዚህ በዶናትና በዚህ በኖርማል ኤክስቴንሽን ዊክ እንሰራው አንድ ጸጉር ስታይል ነው በጣም ቀላል ነው እርግጠኛ ነኝ ትወዱታላችሁ ከማንኛውም አለባበስ ጋር ይሆናል በተለይ አሁን ክረምት እየመጣ ስለሆነ ሞላ ያለ አንገቱ ምናምን አይነት ልብስ ምንለብስ ከሆነ ጸጉራችንን ከፍ አድርገን ለማስያዝ ያምራል ከፍ አድርገን ብናስይዘው ካለባበሳችን ጋር እሱን ስታይል ነው ማሳያችሁ በመጀመሪያ ግን እዚህ ቻናል ላይ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ ወደ ቪዲዮ ዋው እንደዚህ ሙልጭ አድርገን ካስያዝናት በኋላ ጸጉራችን እንደዚህ ቁመት ካለው ማለት በኋላ እንደዚህ ጎፍ ብሎ እንዳያስቸግረለት እንደዚህ በትንሹ ጥንጥ ያርገ ጠቅለናል እንደዚህ ማሳጠር አለብን እንትተኛ ማለት ነው በኋላ ዊጉ ሲጠቀለል መሃሉ ላይ ማለት ነው እንደዚህ ወጥቶ የከዊጉ ጋር ልዩነት እንዳያሳይ ማለት ነው በትንሹ አጭር ኮነ ጸጉራችን ምንም አያስቸግረንም እዛሽ ጋር ወጥፎ ማድረግ እንችላለን ትንሽዬ ረዘም ያለ ከሆነ ማለት ከዛ እንደዚህ ዶናታችን እንደዚህ እናመጣለን ይሄና ትሽከይዘ ይሄ በጣም ብዙ አይነት ስታይል የሚሰራበት ነው በጣም ነው ሞዴን ጸጉር ማሰጃ በጣም ማለት ነው ብዙ አይነት ስታይል መስራት እንችላለን በዚህ ያው እሺ ራሱን እንዳይወጣ ተበቀ እንዴት እንደምናርገው በቫን ይዘን አን ሁለት ቦታ ሶስት ቦታ እናደርግበታለን ቫናችንን ኦኬ አሁን ተዘጋጅቷል ማለት ነው ምንድነው የምናደርገው ይሄ ኖርማል ዊጋችን አምጥተን እንደምናደርገው ትዊስት እንሰራዋለን ማለት ነው አሁን ትዊስት ሰራዋለሁ ረጅም ዊግ ቢሆን በጣም ይመረጣል ምክንያቱም ራፕ ስናደርገው ስናዞረው በጣም የሚያምር ነው የሚሆነው እቺት ይሄ ያው ትዊስታችንን በዚህ መልኩ እናዘጋጃለን ያው እዚህ ጋር እንዲያዝልኝ ነው ያስገባሁት ይሄን ሳታስገቡ መስራት ትችላላችሁ ቆርጣችሁ ማውጣት ትችላላችሁ ምንም አይሰራም እሱ እንደዚህ አድርገን ይሄን ማዘጋጀት ነው ያለብን አያችሁት ኦኬ አሁን ምንድነው የምናደርገው እቺን ቫናችን ይዘን ዝም ብዬ ከታች ላስገባው ከዚህ ጋር ጨምሯለሁ ታያለ አይደል ከዚህ ጋር ክሊፓችን አድርገን
ኦኬ ደህና ምናረጋው እናዝብረዋለን ይዘን ከታች ማለት ነው ከዛ ወደ ላይ ነው እናዝብረዋለን አሁን ከዛ ወደ ላይ ነው አሁን አምጥተን ምንድነው የምናደርገው እዚህ ጋር ጫፉን እዚህ ውስጥ እንከተዋለን ማለት ነው እሺ ጫፉ እዚህ መሃል ላይ ነው መሆን ያለበት መስታወት ማለት እዚህ ጋር ስለሆነ ነው ያችሁት እቺን ዘንድሽ ጋር ዋና አረግባታለን ውስጧ ላይ ዋኖቹ ዝም ብለን መሰካካት ነው ይዛሉ በጣም ምንም አይፈልጉም ኦኬ የጠቀለልን ይሄ ረብሱ እንዳይንቀሳቀስ ማለት ነው ቺንከታች እዚህ በሽቦ በቫን ማለት ነው ወደ ውስጥ ስብስብ ብሎ እንዳይገባ ትንሽ ሳብ ያደረግነው ወደፊት ከታች ያለውን ማለት ነው የመጀመሪያው ባናረግበታለን ሁሉም ጋር ከርሉ እኩል እንዲመጣ ክቡ እዚህ ጋር በቃ አለቀ ምንም አይፈታ ምንም አይልም እንግዲህ ተመልካቾቹ ይሄ አያያዝ እርግጠኛ ነኝ በጣም ቀላል የሆነ አያያዝ ነው እንደምትወዱት እርግጠኛ ነኝ ከማንኛውም ልብስ ጋር ይሄዳል ለምሳሌ አሁን ለውጣ ሰል እዚህ ጋር አንገቱ ብርድ ስለሆነ ሞላ ያለ ልብስ ነው የምለብሰው ስለዚህ እዚህ ጋር ኮሌታ ያለው ልብስ ነው የምለብሰው ስለዚህ ከፍ ብሎ መያዙ ጸጉሬ ለልብሱን ውበት ያወጣዋል ጎላ ያደርጋል አብሻ ቀሚስ በመለብስበት ሰዓት ይሆናል ከማንኛውም አለባበስ ጋር ይሆናል ስንወጣ ወይም ለተለያየ ኦኬዥን መንፈልገው ከሆነ ጌጣጌጦች አሉ እዚህ ጋር የጸጉር ጌጦች በጣም ያማምሩ እያንዳንዱ አለፍ እያለን ሽቦ ነገር ረጅም ሆኖ ጫፋቸው ላይ ጌጥ ያላቸው አሉ እነሱን ስክስክት እናደርግበታለን ከምን ለብሰው ከለር ልብስ አይነት ጋር ማለት ነው ነጭ ከሆነ ሲልቨር ልናደርግ ይችላለን ቀይ ከሆነ በቀይም አለ በነጭም አለ በተለያየ አይነት ልናደርግበት እንችላለን በጣም ቀላል ነው በ5 ደቂቃ ውስጥ እንደሰርታችሁ መዘነጥ ትችላላችሁ እርግጠኛ ነኝ እንደምትወዱት እዚህ ቻናል ላይ አዲስ ከሆናችሁ ሰብስክራይብ በማድረግ እንድታበረታቱኝ ቤተሰብ እንድትሆኑ ጠይቃችኋለሁ ቪዲዮን ስለምትከታተሉ በጣም አድርጌ ከልብ አመሰግናችኋለሁ በሚቀጥለው ሌላ ቪዲዮ እስከመጣ ድረስ ሰላም እመኝላችኋለሁ ፒስ ሰላም